ምንድን ነው ማደርገው አሁን? እጭ ሰራተኛ አባራውን ምን አይነት ነገር ነው? እንዴት አርገ ነው ዝም ብዬ ማባረው ሰራተኛ? ቆይስቲ ለአባቴ ልደውል። ሄሎ አባዬ እንዴት ነህ? አለው ደና ነኝ። እንደው ሲጨንቀኝ እኮ ነው የደወልኩት። ምን ነው? ያን ያህል አይደለም ግን መስሪያ ቤታችን ሰራተኛ ቀነሳሌ ነው ያለውና ባንተ ስር ካሉ ሰራተኞች ውስጥ አንድ ሰራተኛ ቀንስ ተባልኩ። እናላዚው ነው የደወልከው? አየ ልጅ ነገር እኔ እኮ ምን ገጠመው ብዬ ተጨነቅኩ። ምን ላርግ? እንደው ኃጢያት ግን አይሆንብኝም አይደለ? ሰውን ከስራ ማባረር ደሞ ከላይ ነው የታዘዝኩት። እኮ እሺ እሺ አባዬ ሰላም ዋል። ንስሐት ገባለ? አዎ በእኔ አልተጀመረ ከስራ ማባረር። አዎ ወይ ሰላምን ወይ ሳሚን አባረራለሁ። እንግዲህ ፍትሃዊ ግን መሆን አለብኝ ደግሞ። እሱ ነው እኮ ችግሯ። ማንን ላባር? እስቲ ፍቅረኛ ጋር ልደውል። ሄሎ ቤብ። ስራ ላይ ነኝ ቤብ፣ በኋላ ደውልልሃለሁ። ቆይ አንዴ አንድ ጥያቄ ነው መጠየቅሽ እና ፈጣን መልስ ነው የምፈልገው። ምንድን ነው? ከሳሚና ከሰላም ማንን ከስራ ላባር? ሰላምን። አውቀሻታል? ግን አላወቅኳትም ግን ሰላምን። አቤት የሰው ጭካኔ! ይሄን ያው ሰው ልቅጠር ብልሽ ኖሮ ይሄን ቶሎ አትመልሽም ነበር። በልቻው ካባረርክ ሰላምን አባራት፣ አለበለዚያ ግን እንጣላለን። በይቻው። ጭራሽ ወደ እኔ ዞረ ጭቅጭቁ። አንዳንዴ ፍቅረኞች ደግሞ ድመት። አይ ይሄማ ቀንታ ነው እንጂ ፍትሃዊ አይደለም። ማካል ጀምር። ቆይ ጓደኛዬ አሌክስ ጋር ለምን አልደውልለት? ሄሎ አሌክስ። እውነት ብሩን ልክላለሁ ናት ትንሽ ቢዚ ሆኜ። አይ አረ ለገንዘቡ አይደለም የደወልኩት። እንደዛ አትልም ታዲያ ምን ፈልገ ነው? ይኸውልህ እኔ ጋር ከሚሰሩት ከሰላምና ከሳሚ ማንን ከስራ ላባር? ሳሚን ነዋ። እንደው ስሞትል ሳሚን ላባረው ነው በለኝና አልተሰብ። እሱን አባረው እንጂ ብድሬን ዛሬውን ነው እንከፍል። አሁን ይህን ያህል ምን አደረገ? በዚህን ያህል የምጨክንበት? ለማንኛውም በቃሽ፣ ቻው። አደራ ሰላምን አባራትና ጓደኛ አለኝ እንዳትል፣ ገንዘብን ይዤ ነው ምጠፋ። ወረኛ ወንድ ነህ፣ እስኪ ትጠፋለህ። ሰው እንዴት ነው የከፋው? አዎ አይ ከሁለቱማ መለያ መንገድ የሆነ ዘዴ ያስፈልገኛል። ምን ላድርግ? አለቃ ምን ነው? በሰላም ነው? ከጠራኸኝ እኮ 30 ደቂቃ አለፈ። ሳሚ ምን መሰለ፣ ገብቶኛል በአሁኑ ቦነስ የለም ልትለኝ ነው አይደል? ችግር የለው። አይ እንደሱ አይደለም። ምን መሰለ፣ በቃ አዝናለሁ ሳሚ፣ ከስራ ተባረሃል። እየቀለድክ ነው አለቃ? ነገርኩ እኮ አዝናለሁ፣ ተባረሃል። በቃ ምን አይነት ጭካኝ ነው? እያወቅ አቴ እንደማስታም እያወቅ ከስራ ታባረኛለክ? አረ እባክህን አቴ እንደዚህ አታድርግ። አንድ ድል ስጠኝ ሳሚ። አገኘውክ ፕራንክ ላደርግ ብዬ ነው። አዎ ፕራንክ። አስደነገጥከኝ እኮ እንጀራ በ27 ብር እየገዛው ያባረርከኝ መስሎኝ ራሴ እንዴት እንደማጠፋ እያሰብኩ ነበር። እንዴ እኛ ጋር 30 ብር ገብቶ እንዴት አባረራለሁ? እንዴ አንተ አትቀልቀ ቀልድማ ልመድ እንጂ እንዴት አባረራለሁ? ለማንኛውም በቃ እንትን በል ወደ ስራ ሂድ። ደግሞ ፊትህን ታጠብ፣ ወደ ስራ አስገባ። ሂድ ሳሚ ሳሚ። ራሴን ላጥፋ? ጭራሽ ራሴን ላጥፋ ነው ያለው። ሰላም የት አለች? አለቃ ፈልገኸኝ ነበር? ተባለሽ?
ታዋርሻል ምን አልከ? ታዋርሻል አለቃ ሰላም ነው አይደል? ምን ይያልክ እንደሆነ እየተሰማኝ አይደለም። እስኪ ድጋምልኝ። ምራታል እኔ ማባረር ከስራ ጭካኔ ነው ነገ ሞቴን ነው የምትሰማው አደራ እንዳታለቅስ ሰላምዬ ፕራንክ ነው ሰላምዬ አታልቅሽ አንቺ አልቃሻ እንዴ እንደዚህ አይነት ቀልድ ምን አይነት ቀልድ ነው ይቅርታ ሰላምዬ ይቅርታ ፕራንክ በቃ ሂጂ ሰላምዬ ራሁንስ እንዴት ነው ማባራችሁ? እሺ ወይ ናቲ ግባ ግባ ሳሚ እሺ ተቀመጥ አረፍ በል ሳሚ በእውነት በጣም ነው ያዘንኩብህ ግን ደግሞ አንተ ኮንሰንክ ምን አደርጋለሁ ግን በጣም ነው ያዘንኩብህ ምንድነው አረቃ ምን አደረኩ ይሄው ያስገባውን የሥራ መልቀቂያ አይቻለሁ እንግዲህ እኔ ምን አደርጋለሁ አንተ በቃ ይሄ ነው ብለህ ከወሰንክ ምን አደርጋለሁ እዚህ ጫፉ ላይ ፈርመህ መልቀቅ ትችላለህ የምን የሥራ መልቀቂያ ነው አለቃ እኔ ምንም አላስገባው እርግጠኛ ነህ ይሄ አንተ የሥራ መልቀቂያ ደብዳቤ አይደለም እኔን አፍራይን ከሆነ ችግር የለውም እኔ እረዳሃለሁ አይ የኔ አይደለም ተሳስተሃል እና ከሥራ ልትለቅ አላሰብክም እና የማን ነው ታዲያ ይሄ አይ በቃ የሰላም ነው የሚሆነው አይ የሷም አይመስለኝ ማለቴ ምንም ስራ የመልቀቅ ፍላጎት የላትም ምናልባት ለመልቀቅ ፈልጋ እንዳይሆን የሁለታችንም አይደለም እርግጠኛ ነኝ እሺ በቃ እንግዲህ በስተት ይሆናል ማለት ነው ተሳስቼ ነው በቃ የሚሆነው በቃ እሺ ሂድ ሳሚ እሺ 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 ይሄም አልሰራም ምን አይነት ነገር ነው አለቃ ደወለ ሄሎ አለቃ ናቲ በጣም አዝናለሁ ከስራ ተባራ ምን አዝናል መስሪያ ቤታችን ሰሙን ከነስ ስላልበት ስለዚህ ተባራ ማባረር እንዲቀላል ነው እንዴ እኔ ሳምንት 15 ቀን ሳሚ ሰላም ስልቀው ይቼ እንደዚህ በቃ ተባራል የት አለ ሳሚና ሰላም ሳሚና ሰላም ወይኔ ናቲ ነአትን ደምስተም ይየውከ ራሴን አጠፋለሁ ንብራ ያለው ሳሚ አይደል ለይድና ላይ እንኳን ቅቅል ብላበት እንጂ ምን አረጋለሁ ወይኔ ናቲ